ሄይ ኤቭሪዋን ሰላም ብያለሁ። የጃቫስክሪፕት ኮርስ ሲሪሳችን ቀጥሏል። በዚህ ቪዲዮ ስለ ጃቫስክሪፕት ኦብጀክትስ እናያለን። እንግዲህ አዲስ ከሆናችሁ ለዚህ ቪዲዮ ሲሪስ አለ የቀጠለ ከመጀመሪያው ጀምራችሁ ብትከታተሉ ታሪፍ ይሆንላችኋል። ጃቫስክሪፕት መማር ለምትፈልጉ ማለት ነው። እንግዲህ እንዲህ እያልን ዛሬ ፓርት 7 ጃቫስክሪፕት ኦብጀክትስ እናያለን። ጃቫስክሪፕት ኦብጀክቶች ምንድን ናቸው ሙሉ ነገር እናያለን ማለት ነው። ባጭሩ በዚህ ቪዲዮ ያሉት ነገሮች ጃቫስክሪፕት ኦብጀክት ምንድን ናቸው፣ ጃቫስክሪፕት ኦብጀክቶችን እንዴት ክሬት ማድረግ እንችላለን፣ በሱ ውስጥ ፕሮፐርቲ እና ሜተድ የሚባል ነገር አለ፣ እነሱን አክሰስ እንዴት እናደርጋለን፣ እንዴት ዲፋይን እናደርጋለን የሚለውን እንዲሁም ሪል ላይፍ ላይ እንዴት እንጠቀማቸዋለን የሚለውን እናያለን ማለት ነው። ከሁሉም በፊት ሪል ላይፍ ላይ እንዴት እንጠቀማቸዋለን የሚለውን ሳምፕል የተወሰነ ነገር እናሳያቸዋለን። በአጠቃላይ ግን objects ማለት a JavaScript object is a collection of data and functionality. It is a way of storing related information together ይላችኋል። ምን ማለት ነው የፈለገው? እንግዲህ ዳታን ስቶር የምታደርጉበት መንገድ እስካሁን ድረስ ቫሪያብል ነበረ። ነገር ግን ኮሙሌት የሆነ በርከት ያሉ ዳታዎችን ስለሆነ ነገር መያዝ ብትፈልጉና ዳታ ብቻ ሳይሆን የተለያዩ ፈንክሽኖች ስለሆነ ነገር መያዝ ብትፈልጉ የምትጠቀሙበት የዳታ ስትራክቸር አይነት ምን ይባላል ስንል ኦብጀክትስ ነው መጀመሪያ ላይ የሚመጣው ማለት ነው። እንግዲህ ወደፊት አሬይስ ምናምን እያሉ ሌሎችም ነገሮች ልናይ እንችላለን። ግን ኦብጀክትስ በጣም ወሳኝ የሆነ ዳታ ስትራክቸር ነው ማለት ነው። ኦብጀክት ማለት ይሄ ነው። ይህ ከሆነ እንዴት ለምን መልኩ ስናይ የተለያዩ ሳይቶች ላይ እንግዲህ ለምሳሌ ዩዘር ወይም ፕሮፋይል ያለበት ነገር ካለ ስለ አንድ ሰው ስለ ኔሙ፣ ስለ ኤጁ፣ ኢሜል አድሬሱ በአንዱ ለመያዝ ኦብጀክትን ልንጠቀም እንችላለን። ወይም የሆነ ኢኮመርስ ሳይት ላይ ብታዩ ስለ አንድ ፕሮዳክት ኔሙን፣ ፕራይሱን፣ አጠቃላይ የፕሮዳክቱን ዲስክሪፕሽን በአንድ ዳታ ስትራክቸር ለመያዝ ብንፈልግ ኦብጀክት ልንጠቀም እንችላለን። ወይም የሆነ ኦብጀክት የሆነ ጌም ካላችሁ ለምሳሌ የጌም እየሰራችሁ ነው ብንል ስለ ጌሙ አጠቃላይ ሮሎቹን፣ ካራክተሮቹን፣ የተለያዩ ሌብሎቹን በኦብጀክት መልኩ ልንይዝ እንችላለን ማለት ነው። በዚህ መልኩ ሪል ላይፍ ላይ ልንጠቀሙ እንችላለን ጃቫስክሪፕት ኦብጀክት። ይህን ካልን ወደ አጠቃላይ ወደ እንትናችን እንግባ። በአጠቃላይ 4 አይነት ኦብጀክቶች አሉ በጃቫስክሪፕት ማለት ነው። የመጀመሪያው ዩዘር ዲፋይንድ ኦብጀክት ይባላል። ሁለተኛው ቢውልትን ኦብጀክት ይባላል። ሶስተኛው ብራውዘር ኦብጀክት ይባላል። አራተኛው ዶክመንት ኦብጀክት ይባላል። በዚህ ቪዲዮ ልናይ የምንፈልገው ዩዘር ዲፋይንድ ኦብጀክት ነው። ሰዎች በራሳቸው ለራሳቸው ፈንክሽናሊቲ ዲፋይን የሚያደርጉት የኦብጀክት አይነት ማለት ነው። ቢውልቲን ኦብጀክት የሚባለው ደግሞ ጃቫስክሪፕት ሲሰራ በራሱ ይዟቸው የመጡት ኦብጀክቶች አሉ። እነሱ ቢውልቲን ኦብጀክቶች ይባላሉ። ብራውዘር ኦብጀክቶች እና ዶክመንት ኦብጀክት የሚባሉት ደግሞ ሞር ብራውዘር ላይ ያሉ እና ዶክመንት ላይ ያሉ ናቸው። እነሱ ወደፊት ዶም የሚባል ፓርት አለ፣ እሱ ላይ በደንብ እናያቸዋለን። በአጠቃላይ ግን 4 አይነት እንዳሉ እና ይሄ ኮርሳችን ደግሞ ዩዘር ዲፋይንድ ኦብጀክት የሚሉትን ማየት እንደምንፈልግ መግለጽ ፈልጋለሁ። ይህን ካልን እንግዲህ ኦብጀክትስ የሚባሉት በአጠቃላይ 2 ነገሮችን ይይዛሉ፣ ፕሮፐርቲስ እና ሜተድስ የሚባሉት በአጠቃላይ ማለት ነው። ኦብጀክቶች 2 ነገሮች ሊይዙ ይችላሉ ማለት ነው። ከነዚህ ወይም ሁለቱን ሊይዙ ይችላሉ። ፕሮፐርቲ ማለት ኬ ቫሉ ፔርስ ናቸው። ዛት ስቶር ዳታ ኢን አን ኦብጀክት ነው። ኬ ቫሉ የሆኑ ፔሮች ናቸው። አንድ ዳታን ስቶር ማድረግ ነው ስራቸው። ኬ የሚባለው የፕሮፐርቲውን አይዴንቲፋይ ማለት ስሙን የሚገልጽ ማለት ነው። ስትሪንግ ነው። የዛን የፕሮፐርቲ ስም የሚገልጽ ሲሆን ቫሉ የሚባለው ደግሞ እዛ ፕሮፐርቲ ውስጥ ምን አይነት ዳታ ተቀምጧል የሚለው ቫሉ የሚያስቀምጥልን ይሆናል ማለት ነው። ለምሳሌ አንድ ኦብጀክት እዚህ ላሳያችሁ። ቴብል ማይ ቴብል የሚባል ኦብጀክት ክሬት አደረኩኝና ስሙን ሌት ማይ ቴብል አልኩት። ኦብጀክት ክሬት ሲደረግ እንግዲህ እንደዚህ በብሬስ ውስጥ መሆን አለበት። ከዛ በኋላ ፕሮፐርቲዎች እዚህ ይቀመጣሉ ማለት ነው። ለምሳሌ እቺ ማይ ቴብል የምትባል ኦብጀክት ክሬት አደረግን። 1 2 3 4 ሄይት ዊድዝ እና ሌንግዝ ከለር የሚባሉ 4 ፕሮፐርቲዎች አሉ ማለት ነው። ይህ አንዱ ሄይት 75 የሚለው አንድ ፕሮፐርቲ ነው። ዊድዝ 120 የሚለው 2 ፕሮፐርቲ፣ 3 ፕሮፐርቲ፣ 4 ፕሮፐርቲ ይላል ማለት ነው። ለአንዷ ፕሮፐርቲ እቺ ሄይት የሚለው ኬ ትሆናለች፣ 75 የምትለው ቫሉ ትሆናለች። ዊድዝ የሚለው ይሄኛው ኬ ይሆናል፣ ቫሉ ኬ ቫሉ እያለ ይሄዳል ማለት ነው። ይሄ እንግዲህ ፕሮፐርቲ ነው ማለት ነው። በአጠቃላይ ያ ማለት ወይም ስማቸውን ለመግለጽ ሌላ ለምሳሌ ፐርሰን የሚባል አንድ ኦብጀክት ቢኖር ኦብጀክቱ እንዳጠቃላይ ሙሉ ኦብጀክት ይባላል። የኦብጀክቱ ስም እቺ ሌት ብለን የምንሰጣት ከኩል ይሆናል በፊት ያለችዋ ኦብጀክት ኔም ትባላለች። የዚህ ኦብጀክት ኔም ለምሳሌ ፐርሰን ይባላል።
ይሄ እንዳጠቃላይ ሙሉ ፕሮፐርቲ ይባላል። ፈርስት ኔም ጆን የሚለው ይሄ ሁለቶቹ ለምሳሌ 3 ፕሮፐርቲዎች አሉ ማለት ነው። ይሄ የመጀመሪያው ኬ ይባላል። እቺ ያለችዋ ቫር ይባላል ማለት ነው። አጠቃላይ ኦብጀክት እንግዲህ ስትራክቸሩ ያን ይመስላል። ሌላኛው ሜተድስ ነው። ፕሮፐርቲን አየን እንግዲህ ኦብጀክት ወይም ፕሮፐርቲ ወይም ሜተድ ነው የሚይዘው አይደለ? ሶ ፕሮፐርቲ ያ ነው ካል ሜተድስ ምንድን ነው የሚለው ነው። እንግዲህ ሜተድስ የሚባሉ ፈንክሽን ናቸው። እስካሁን ድረስ ሌላ ቪዲዮ ነበረ ስለ ፈንክሽን ክሬት እንዴት እናደርጋለን ሙሉ ነገር ሙሉ ስለ ፈንክሽን አውርተናል። ሶ ሜተድስን ከዛ ምንድን ነው ለየት ራሱ ሜተድ የሚባለው ፈንክሽን ነው። ነገር ግን ለየት የሚያደርገው ምንድን ነው ማለት ነው? ኦብጀክት ውስጥ ዲክሌር የሚደረገው ማለት ነው። ሶ ሜተድስ ካን ቢ ዩዝድ ቱ ፐርፎርም አክሽንስ ኦን ዘ ኦብጀክት ኦር ቱ አክሰስ ዘ ዳታ ዛት ኢዝ ስቶርድ ኢን ዘ ኦብጀክት። አንድ ኦብጀክት ውስጥ ዲክሌር ይደረጋል፣ ፈንክሽን ነው። ልዩነቱ ኦብጀክት ውስጥ መሆኑ ነው። ከዛ በኋላ የሆነን አክሽን ፐርፎርም ለማድረግ የሆነ ኤክስኪዩት ለማድረግ ይጠቅመናል። ወይም የኦብጀክቱን በነፃነት ከኦብጀክቱ አክሰስ መደረግ ላይችል ስለሚችል እሱን አክሰስ አድርገን ዳታውን ወደ ውጭ ለመላክም ልንጠቀምበት እንችላለን ማለት ነው። ይህ ሜተድስ ነው። እንዴት ክሬት እናደርገዋለን ለሚለው እንግዲህ ማይ ኦብጀክት የሚባል ለምሳሌ ኦብጀክት ክሬት ብናደርግ እነዚህ ፕሮፐርቲዎች ናቸው። ሰከንድ ፕሮፐርቲ ሶ ሜተድ ደግሞ ማይ ሜተድ ብላችሁ አድርጋችሁ የፈንክሽን ማለት ሰከንድ ኦብጀክት ከፈለጋችሁ አሁን እንደዚሁ ስሙን ጽፉና ፈንክሽን ክሬት በዚህ ነው። እንግዲህ በጣም ብዙ ፈንክሽኖች ሊኖሩ ይችላሉ፣ ሜተዶች ሊኖሩ ይችላሉ። እንደ ፍላጎት መስራት በዚህ ኦብጀክት ላይ ምን መስራት እንደፈለጋችሁ ሜተድ ማለት ይሄ ነው ማለት ነው። እንግዲህ ይህን ካል ኦብጀክት ማለት ምን ማለት ነው፣ በውስጡ ምን ይይዛል፣ ፕሮፐርቲና ሜተድን ይይዛል ካል እንዴት እንደሚሰራ ካየት እንዴት ነው ነገር ግን ክሬት ማድረግ የምንችለው እንዴት ነው ኦብጀክቶች የሚለውን እናያለን ማለት ነው። ሶ ሁለት አይነት መንገዶች አሉ የጃቫስክሪፕት ኦብጀክቶችን ክሬት የምናደርግባቸው። የመጀመሪያው ዩዚንግ ዘ ኦብጀክት ኮንስትራክተር ነው። ሁለተኛው ዩዚንግ ዘ ኦብጀክት ሊትራል ሲንታክስ። ምን ማለት ናቸው? የመጀመሪያው ኦብጀክት ኮንስትራክተር እንግዲህ ይህ ማለት ምንድን ነው? ኦብጀክት የሚባል ይቺ ማለት ነው እንደምታዩት ቢውልት-ኢን የሆነ ከጃቫስክሪፕት ሲሰራ አብሮ የመጣ ራሱን የቻለ ኦብጀክት አለ። ሶ እሱን ኢንሄሪት ማድረግ ማለት ኒው ብለን ያን የነበረውን ኒው ብለን አዲስ ኦብጀክት ክሬት ማድረግ እንደማለት። ሶ ለምሳሌ እኔ ፐርሰን የሚባል ኦብጀክት ክሬት ማድረግ ከፈለኩኝ ኮንስታንት እና ፐርሰን which is equal to ብዬ ኒው ኦብጀክት ላለው ማለት ነው። ኒው ኦብጀክት ስል ከነበረው ጃቫስክሪፕት የሚባለው ፕሮግራሚንግ ላንጉዌጅ ይዞት ኦብጀክት ይዞት ከመጣው ኦብጀክት ላይ አዲስ ኦብጀክት ክሬት አድርግልኝ ያልኩት ነው። ስሙን ደግሞ ፐርሰን በልልኝ አልኩት። ሶ ካልኩት በኋላ አሁን ይሄ ክሬት ሲደረግ ኢምፒቲ የሆነ ኦብጀክት ነው ክሬት የሚደረግ። ከዛ በኋላ እናንተ ፕሮፐርቲያችሁንና ሜተዳችሁን ራሳችሁ ተጠቅማችሁ ማለት ነው። ሶ ለምሳሌ እኔ ሁለት ፕሮፐርቲዎች መስጠት ፈለኩ ለአዲስ ክሬት ላደረኩት። ሶ ፐርሰን ዶት ኔም ብዬ መሐመድ አልኩት፣ ፐርሰን ዶት ኤጅ ብዬ 28 አልኩት ማለት ነው። ስለዚህ ኔም እና ኤጅ የሚባሉ ሁለት ፕሮፐርቲዎች ሰጠሁት ማለት ነው። ይሄ የመጀመሪያው ኦብጀክት ክሬት የምናደርግበት መንገድ ነው። ሁለተኛው ክሬት የምናደርግበት መንገድ ሊትራል ሲንታክስ ይባላል፣ ወይም ኦብጀክት ሊትራል ሲንታክስ ይባላል። ይሄ ደግሞ ቀጥታ ኮንስት ብለን እንትናችን ነገር ጽፈን ከዛ ስሙን መስጠት ነው። ለምሳሌ ፐርሰን ከሆነ የኦብጀክታችን ስም እንዲሆን የፈለግነው ኮንስት ፐርሰን እኩል ይሆናል ብለን ውስጡ ምንፈልጋቸውን ፕሮፐርቲዎች እና ሜተዶች ማስቀመጥ ነው። ለምሳሌ እኔ ኔም ኤጅ እና ሆቢስ የሚባል ፕሮፐርቲዎች ክሬት ማድረግ ፈለግኩኝ። እንደምታዩት ኔም ብዬ ማለት ይሄ እንግዲህ ሊትራል ሲንታክስ ነው። በብዛት ጃቫስክሪፕት የምንጠቀመው ኮርስ ስሙ ይህን መንገድ ነው ማለት ነው። እሺ ይህን ካል እንግዲህ ክሬት አድርገናል። እንዴት አድርገን ነው አክሰስ ማድረግ የምንችለው እነዚህ ፕሮፐርቲዎች እና ሜተዶች ውጭ ላይ አክሰስ ማድረግ እና መጠቀም የምንችለው እንዴት ነው የሚለው። ለዚህም ሁለት መንገዶች አሉ። ዜር አር ቱ ዌይስ አክሰስ። የመጀመሪያው ይሄ ብራኬት ወይም ብራስ የሚባለው ነው ቨርሰስ ዶት ኖቴሽን እንዴት እንጠቀምባቸዋለን የሚለው። የመጀመሪያው ዶት ኖቴሽን እንግዲህ አንድ ኦብጀክት ኮንስት ፐርሰን የሚባል ለምሳሌ ኔም ኤጅ እና ሆቢስ ያሉት ፕሮፐርቲዎች ይህን አንድ ኦብጀክት ክሬት አደረጉ። እነዚህ ኔም ኤጅ እና ሆቢስ እንደምሳሌ አክሰስ ማድረግ ፈልግ በምን መልኩ ነው የማገኛቸው ሲል ለምሳሌ ኮንሶል ሎግ ላይ ፕሪንት እንዲያደርግ ሊፈልግ ፐርሰን ላለኝ ፐርሰን ማለት ይህ ኦብጀክት የስም ነው። ዶት ብዬ ኔም ይህ እዚህ ያሉት ኬዎች ማለት ኔም ካልኩት ኔም ዋን ፕሪንት ያደርግ፣ ፐርሰን ዶት ኤጅ ሳልኩት ኤጅ ዋን ፕሪንት ያደርግ፣ ፐርሰን ዶት ሆቢ ስለው ሆቢዎችን ቁጭ ያደርግልኛል ማለት ነው። ሶ ዶት ኖቴሽን በዚህ መልኩ ነው የኦብጀክቱን ኔም ዶት ኬ በዚህ መልኩ አክሰስ እናደርጋለን። ሁለተኛው በብራስ መልኩ የሚቀመጠው ነው። እሱም ተመሳሳይ ነው። ልዩነቱ ምንድን ነው?
በዶት መልኩ የኬውን በስትሪንግ መልክ ውስጥ ለምሳሌ ደግሞ ኦብጀክት አለ እዚህ ጋር ፐርሰን ብዬ ብሬሱ ውስጥ ስትሪንግ አድርጌ እነዚህን በስትሪንግ መልክ ውስጥ ማስቀመጥ በስትሪንግ በዚህ መልኩ ፕሪንት ያደርጋል ማለት ነው። ይህ ሁለቶቹ ዌቦች ናቸው። ሁለተኛው እዚህ ጋር ማወቅ ያለብን እንዴት ሪሙቭ ማድረግ ይችላል። ሪሙቭ ማድረግ ብንፈልግስ በምን መልኩ ነው ሪሙቭ የምናደርገው? እሱ ምንም የሌለው ዲሊት ይባላል። ዲሊት ፐርሰን ዶት ኤጅ ፐርሰን ዶት ኔም ዲሊት ስትሉ ከዛ ኦብጀክት ውስጥ ያችን የሰጣችሁትን ዲሊት ያደርግላችኋል ማለት ነው። ይሄ ሪሙቭ የምናደርግበት መንገድ ነው። ሌላኛው ደግሞ ሃው ቱ ዲፋይን ሜተድስ ነው። እንግዲህ ሜተድን ዲፋይን ብሎ በዚህ መልኩ ማለት ይችላል። ለምሳሌ ፐርሰን ይሄው ኔም እንደዚሁ ፕሮፐርቲያችሁን ኤጃችሁን ከዛ ደግሞ የፈንክሽናችሁን ስም እዚህ ታስቀምጣላችሁ ሜተድ ዲክሌር ማለት ነው። ይህ በዚህ መልኩ ማለት ትችላላችሁ። እንግዲህ ሪል ላይፍ ላይ ይህን ነው ካል እንግዲህ ጃቫስክሪፕት አጠቃላይ አሰራሩ ይሄ ነው ካል ሪል ላይፍ ላይ እንደ ቅድም እንዳልኳችሁ በዩዘር ሞልክ ወይም የሆነ ሪል ላይፍ ዳታ ለምሳሌ ካር ትሪ ኦር ሳምቲንግ በዚህ መልኩ ልታስቀምጡበት ትችላላችሁ። ወይም ዌብ ዴቨሎፕመንት ላይ የተለያዩ ነገሮች ለምሳሌ ድሮፕ ዳውን ሜኑዎች ወይም ጌሞች ላይ ካራክተሮችን በዚህ መልኩ ልታስቀምጡበት ትችላላችሁ። ብዙ መንገድ አለው ኦብጀክት የምትሰራባችሁ። በጣም ወሳኝ የሆነ ኮርስ ነው ስለ ኦብጀክት። ይህን ካላችሁ እንግዲህ በራሳችሁ ደግሞ እንዲቀርቡ ላይ የጃቫስክሪፕት ኦብጀክት ኮርስ በዚህ ያልቃል። አመሰግናለሁ። እንግዲህ ይህን ቻናል ተቀላቀሉት። አጠቃላይ ጃቫስክሪፕት ብቻ አይደለም ስለ ዌብ ዴቨሎፕመንት አጠቃላይ በጣም ብዙ ኮርሶችን ወደፊት እንሰራለን። ሰብስክራይብ አድርጉ፣ ላይክ አድርጉ። ለሌሎች ደግሞ መማር ለሚፈልጉ ሼር አድርጉላቸው። ለዛሬ ይመቻችሁ። መልካም